ተማሪዎች እንዴት ናችሁ? አሁን ደግሞ adding fractions with different signs ወይም ደግሞ ያው different signs ስንል የተለያዩ ምልክቶች እንደማለት ነው። የምን ምልክቶች? የፖዚቲቭ እና ኔጌቲቭ የሆኑ ምልክቶች እንደማለት ነው። እና እነዚህ adding fractions with different signs ስንል fractions ያው ክፍልፋይ ማለት ነው። ነገር ግን በክፍልፋይ መልኩ መቀመጥ የሚችሉ ቁጥሮች rational ስለሆኑ ፖዚቲቭ እና ኔጌቲቭ ራሽናል ቁጥሮችን መደመር ብየዋለሁ ይሄንን ቪዲዮ። እና አሁን ለምሳሌ እንደዚህ አይነት ጥያቄ ቢሰጠንና እነዚህን ቁጥሮች እንድንደምር ብንጠየቅ በመጀመሪያ የምናየው ነገር ቢኖር ይሄ አንዳንድ እዚህ ጋር ድብልቅ ቁጥሮች አሉ። እዚህ ጋር ደግሞ ይሄ ድብልቅ ቁጥርም ሆኖ እንደገናም ኔጌቲቭ ነው። ስለዚህ አሁን ነገሮችን ሁላ ያቃለልን ወደ መደመር መግባት ይኖርብናል ማለት ነው። እና በመጀመሪያ እነዚህን ድብልቅ ቁጥሮች ወደ ህገ ወጥ ክፍልፋይ ወይም ደግሞ ወደ improper fraction መለወጥ ይኖርብናል። ምክንያቱም እንደዚህ በዚህ ሁኔታ ለማስላት በጣም ከባድ ነው። ያው ከዛም በኋላ ደግሞ ክፍልፋዮች ወይም ፍራክሽኖች ስለሆኑ ታህቶች ስላሏቸው እኛ ደግሞ ለመደመርም ለመቀነስም ስንፈልግ ክፍልፋዮችን ለመደመርም ለመቀነስም ስንፈልግ ታህቶቹ ሁሉ አንድ አይነት መሆን ስላለባቸው least common multiple ወይም ደግሞ ትንሹ የጋራ ብዜት የሚባለውን ሐሳብ መጠቀም ይኖርብናል ማለት ነው። አሁን ወደ ስሌታችን እንሂድ። ተማሪዎች ይሄኛው 3 እና 1 8ኛ የሚለውን mixed number ወደ improper fraction ለመለወጥ ያው እቺ ስትባዛ በዚች እናደርግና ከዛ ቺን እንደምራለን። ከዛ ታህቶ አትለወጥም። ምን ማለቴ ነው? 8 በቀይ ላርገው 8 ጊዜ 3 ማለትም ይሄና ይሄንን አባዛሁኝ። ከዛ እነሱን አባዛና ከዛ እቺን ላሏን እደምርባታለሁ ሲደመር 1 አደርግና ከዛ ታህቷ ወይም ዲኖሚኔተሯ ተለወጥም 8 እንደሆነች ትቀራለች። በጣም ጥሩ። ስለዚህ 8 ጊዜ 3 ስንት ነው? 24 24 ሲደመር 1 ከዛ ሲካፈል 8 ይሄ ማለት 25 8ኛ ማለት ነው። ስለዚህ በዚች ፋንታ እቺን እተካለሁ 25 8ኛ። ተማሪዎች ስሌቱን እዚህ ጋር አስቀምጨዋለሁ። እንግዲህ ተካናት ማለት ነው በ25 8ኛ ማንን? እቺን። አሁን ደግሞ የሚቀጥለው ወደሚቀጥለው ክፍልፋያችን እንሂድ። 3 4ኛ ይለናል። ስለዚህ ሲደመር 3 4ኛ እንልና እሷ ምንም በዚህ ደረጃ ላይ ምንም የምንለውጣት ነገር የለም። ነገር ግን እቺ ድብልቅ ቁጥር ወይም ሚክስድ ነምበር ናትና እሷን ወደ ህገ ወጥ ፍራክሽን ወይም ኢምፕሮፐር ፍራክሽን ህገ ወጥ ክፍልፋይ ወይም ኢምፕሮፐር ፍራክሽን መለወጥ አለብን። እሷን ደግሞ እንዴት ነው የምናደርገው? ያው ኔጌቲቭ እንደሆነች እናስታውሳለን። ምንድነው የምናደርገው? 2 ጊዜ 6 እናደርግና ከዛም በኋላ ሲደመር 1 ይሄ ማለት 2 ጊዜ 6 ማለት እነዚህ ነው ያበዛሁት። ከዛ ሲደመር እቺን 1 ከዛ ታህቷ 6 ሆና ትቀራለች ማለት ነው። ስለዚህ እዚች ጋር ታህቷ እንደዚህ እናደርጋለን። ከዛስ በቀይ ነበር ማድረግ የነበረብኝ 6 ጊዜ 2 ወይም 2 ጊዜ 6 12 ነው። ያው ኔጌቲቫችንን ቁጭ እናደርግና ከዛ 12 ከዛ 12 ሲደመር 1 ነው የሚቀረን ከፈለ 6 ይሄን ማለት ኔጌቲቭ 13 6ኛ ይመጣል ማለት ነው። ስለዚህ በዚች ፋንታ እቺን እተካለሁ ሲደመር ኔጌቲቭ 13 6ኛ። ተማሪዎች ሲደመር የሆነ ኔጌቲቭ ቁጥር ማለት ሲቀነስ እንደማለት ነው አይደለ? እነዚህ አንድ ላይ ሲቀነስ እንደማለት ነው። ስለዚህ በዚህ ሁኔታ ልጽፈው ይችላልው ጥያቄውን ሲቀነስ 13 6ኛ። ያው እነዚህ ተጠቃቅ ምንድነው ተጠቅለለው ለበል ኔጌቲቭ ሆኑ ያው ሲቀነስ ሆኑ። አሁን እንግዲህ ይሄንን ማስላት ነው የሚቀረኝ። ዲኖሚኔተሮቹ ወይም ታህቶቹ የተለያዩ ስለሆኑ የጋራ ትንሹ የጋራ ብዜታቸው ወይም least common multipleቸውን ልፈልግ ይገባኛል።
ተማሪዎች እንግዲህ ልምምድ ለማድረግ ሊስት ኮመን መልቲፕልን ወይም ደግሞ ትንሹ የጋራ ብዜትን ለማግኘት ያው የስምንትን ያው እቺ አንዷ ዲኖሚኔተራችን ስምንት ስለሆነች የአራትን እቺ አራት ስለሆነች እና የስድስትን እቺ ስድስት ስለሆነች የእነዚህን ብዜቶች ወይም መልቲፕሎች አገኘሁኝ። ይህም ማለት ስምንት ጊዜ አንድ፣ ስምንት ጊዜ ሁለት፣ ስምንት ጊዜ ሶስት እንደዚህ እያልኩኝ ማለት ነው። ከአንድ ጀምሬ ያው እስከፈለግኩት ድረስ ለማየት ነው። ምንድን ነው ማየት የምፈልገው? የጋራ ብዜት፣ አንድ አይነት ብዜት ያላቸው መጀመሪያው የትኛው ነው ነው ይሄ ነው ይሄ ነው ወይስ ይሄ ነው የትኛው ነው? እንግዲህ ከዚህ እንደምናየው ትንሹ የጋራ ብዜታቸው ምንድን ነው? 24 ነው አይደለ? እዚህ ጋም 24 አለች፣ እዚህ ጋም 24 አለች፣ እዚህ ጋም 24 አለች። ከ24 በፊት ሌላ የምናገኛት ከዚች ያነሰች የለችም። ወደፊት ከዚህም የበለጠ ልናገኝ እንችላለን አይደለ? እያባዛን ብንቀጥል ኖሮ ግን ትንሹ የጋራ ብዜት ወይም ሊስት ኮመን መልቲፕል የተባለበት ምክንያት ትንሿን በመጀመሪያ የምናገኛትን ስለምንመርጥ ነው። ስለዚህ ቺ 24 ናት ማለት ነው የጋራ ብዜታቸው። በነገራችን ላይ ይሄንን ዝም ብዬ ስለፋ ነው እንጂ ይሄንን ማባዛትም አይኖርብኝም። ምክንያቱም ስምንት ራሷ የአራት ብዜት ስለሆነች ስምንት የምትደርስባቸው ሁሉ አራትም ስለምትደርስባቸው በስምንት ብቻ ላይ ማተኮር ይችል ነበረ። ያው ለማሳየት ስል ነው እንጂ ይሄንን ሁሉ ማሳየትና መልፋትም አልነበረብኝም። አሁን እንግዲህ እነዚህን ዲኖሚኔተሮች ወደ 24 መለወጥ ይኖርብኛል ማለት ነው። ስለዚህ ቆይ በደንብ ብዥ እንዳይል ቀለሜን ልቀይር። ኩል ይሆናል አደርግና ያው የጋራ ብዜታቸው ትንሿ የጋራ ብዜታቸው 24 ናት። ስለዚህ እቺን 8 ወደ 24 ለመለወጥ በምንድን ነው ያበዛሁት? በ3 ነው ያበዛሁት። ስለዚህ በ3 ስላበዛኋት ላዕሏንም ወይም ኑሜሬተሯንም በ3 ማብዛት ይጠበቅብኛል። ስለዚህ 8 ጊዜ 3 24፣ 25 ጊዜ 3 ደግሞ 75። ከዛ ወደሚቀጥለው ሲሄድ አራትን ወደ 24 ለመለወጥ ያው በ6 ነው መባዛት ያለባት። ስለዚህ እሷን በ6 ካበዛ ሆኝ ከላይም በ6 ማብዛት ይኖርብኛል። ስለዚህ ሲደመር ያው እቺ ሲደመር ስለሆነች አሁንም ያው እነሱን መደመር አለብኝ ማለት ነው። 3 ጊዜ 6 18 ይሆናል። ከዛም በኋላ ወደ እችኛዋ ይሄዳለው ማለት ነው። ስድስትን ወደ 24 ለመለወጥ በምንድን ነው ያበዛኋት? በ4 ነው ያበዛኋት አይደለ? በ4 ስለሆነ ያበዛኋት ከላይም ከስርም ያው በ4 በአንድ አይነት ቁጥር ነው መሆን ያለበት። ግን ልብ በሉ እዚህ ጋር ሲቀነስ ይለኛል። ስለዚህ ሲቀነስ አደርግና 13 ጊዜ 4 ስንት ነው? 52 ይሆናል ማለት ነው። ከዛ 75 ሲደመር 18 93፣ 93 ሲቀነስ 52 41ን ይሰጠኛል። 41 አደርግና ታህቴን ወይም ዲኖሚኔተሬን ግን አልለውጥም ማለት ነው። ስለዚህ በዚሁ መልኩ ጥያቄውን መለስኩ።